ፋሽስቱ የአብይ አህመድ ቡድን የጎረቤት ሀገራት መንግስት በመጋበዝ ጭምር የትግራይ ህዝብን ከምድረገጽ ለማጥፋት የቻለውን ሁሉ አድርጓል እያደረገም ይገኛል። በትግራይ ህዝብ ላይ የደረሰው መከራና ግፍ መስማት ከብዷቸውና የተጋረጠባቸውን የህልውና አደጋ ለመመከት በርካታ የትግራይ ወጣቶች ወደ ትግሉ እየተቀላቀሉ ይገኛሉ። በግድና ያወጥን ማለት ነው የጨፈጨፉ ያረዱ ቤታችን ቁጭ ብለን ያለን የጨፈጨፉ ንብረታችን በራሳችን ያወጣነው ንብረት የዘረፉ በዛ ነው ያወጣን የተገደልን ማለት ነው የታችን እናታችን አባታችን ፍታችን ላይ የታረዱ ያየን በዚህ ነው ተነስተን ያወጣን ማለት ላንዴን አንዴ ለመጠረሻው ትግራይ ላይ ይቀበራል የአብይ ፋሽስታዊ ይቀበራል እና አንዴ ወጥቻለሁ እኔ በሞትም ምንም አይመስለኝም ለሀገሬ ነው የወጣው በግንባሬ እንጂ በጀርባዬ አይመታኝም የትግራይ ሰራዊት አባላት ፋሽስታውያንና ተስፋፊዎቹ የአማራ ኃይሎች የያዙትን የትግራይ መሬት የማይለቁ ከሆነና ከበባውን በዚህ የሚቀጥል ከሆነ በአስተማማኝ ቁመና ላይ እንዳሉ ተናግረዋል። የአብይ ቅጥረኛ ሰራዊት ለመደምሰስ ለአንዴና ለመጨረሻ ቆርጠን ተነስተናል። ያው እንደምታዩት ትጥቃችንም ያው ሞራላችንም አሁን ዝግጁ ነን የአብይ ጠላት ለመደምሰስ ዝግጁ ላይ ነን ታጥቆ በደንብ ተደራጅቶ ያን ፋሽስታው አህዳው ትምክተኝነት ጥላት የትግራይ ጥላት ማለት ነው ሙሉ በሙሉ ደምሰን የትግራይ ነፃነትን እናስከብራለን እንምለው ይሄን ፋሽስታው አህዳው ትምክተኝነት ደሞ ያው ካሁን በፊትም የተደረገ ነው አሁንም እስከመጨረሻ እንፋለማለን ነው ከዛ መተን እዚህ ያለ ነው ይሄ መቃብር እንዲሆን ቆርጠን ተነስተን የመጣ ነው ያንን ሰራዊት ዳግም እንዳይፈጠርና ዳግም የትግራይ ህዝብ ጫና እንዳያደርግ አድርገን ልንቀብር ነው የመጣ ነው የትግራይ መንግስት ለሰላም አማራጭ ወሰደውን ውሳኔ ችላ በማለት ጦርነቱን ለመጀመር እየተዘጋጁ ያሉ ጠላቶቻችንን ለመቅበር እንገደዳለን ያሉት የሰራዊቱ አባላት እነዚህ ደመኛ ጠላቶች ሳይቀበሩ የትግራይ ህዝብ ረፍት ያገኛል ተብሎ ስለማይታሰብ ሁሉም ትግራዋይ ትግሉን አጠናክሮ ሊቀጥል ይገባል ብለዋል። ቤት ሆኖ ከሚታረድ እዚ ሞተ ቢፋለም ይሻላል እዚ ያለውን ደሞ ይሄንን ጠላት ከበፊትም እንነቃዋለን አሁንም እንዳለው ነው ያው ከዛ በላይ የደከመ እንጂ ከዛ በላይ የበለጠ አይደለም እና እዚህ መጥቶ እንድንቀብረው አስተላልፍላችኋለሁ ተነስተናል ላንዴ እንቆብሮ ተነስተናል አለና ሁሉ ሰው ነው የተነሳው በቃ ላንዴ ለመጠረሻው እንቀብረዋለን ትግራይ ላይ ወደዚህ ከመጣ መቃብሩ ነው እንጂ ዝም ብሎ አይሄድም